ከሰሞኑን በተለያዩ ሀገሪቱ ክፍሎች በንጹሃን ላይ የተፈጸመው ግድያ የተሸናፊዎች ድርጊት መሆኑን የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ተናግረዋል። በኦሮሚያ ክልል ሰላምና ጸጥታን ለማረጋገጥ ሰፊ ስራዎች እየተሰሩ መሆኑን ጠቁመው በፌዴራልና በክልል መንግስት እየተወሰደ ባለው ኦፕሬሽን አሸባሪ ቡድኖች ጥቃቱን መቋቋም ተስኗቸው ተበታትነዋል ብለዋል። ይሁን እንጂ እነዚህ ተሸናፊ ኃይሎች ሽንፈታቸውን ላለመቀበል የፈሪዱላቸውን በንጹሃን ላይ አሳርፈዋል ብለዋል። ይህንን እኩይ ድርጊት የሚፈጽሙ ኃይሎች በዘላቂነት ማጥፋት የምንችለው በጋራ ስንቆም ነው ያሉት ርዕሰ መስተዳደሩ፣ በዚህ የፈሪ የሽብር ድርጊት ሳንደናገጥ ተባብረን መቆም አለብን ብለዋል። እንደ ክልላችን ሰላም መረጋጋት ለመፍጠር ልማቶችንም ለመስራት ሰፊ ጥረቶች ነው እየተደረጉ ያሉት። የሚደረጉትን ኦፕሬሽኖችንም በመሸሽ ጠላት ንጹሃንን ላይ ትኩረት አድርጎ ሰፋፊ ጥቃቶች ይፈጽማል። ጸጥታ ኃይሉን ሸሽቶ ንጹህን እቤት ያሉ አሮጊቶች፣ እናት አባቶችን፣ ህጻናትን ታርጌት ያደርጋል። እነዚህ ኃይሎች የተሸነፉ ስለሆኑ፣ ምንም ዓላማ የሌላቸው ስለሆኑ ለራሳቸውም ለህዝብም ለኢትዮጵያም ለማንም ለኦሮሞ ህዝብም ለማንም የማይራሩ በጣም ክፉ አጋንንቶች ስለሆኑ እነዚህን መታገል፣ በጽናት ከፊታቸው መቆም፣ በሞታችን እነሱን የማሸነፍ በመስዋዕትነታችን እነሱን የማሸነፍና የኢትዮጵያን ቀጣይነት የኢትዮጵያን ልማት የማረጋገጥ ትልቅ ኃላፊነት አለብን። እሱ ላይ ተክተን እየሰራን ነው። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው በኦሮሚያ ክልል በንጹሃን ላይ የተፈጸመው ግድያ አገራችንን ከአሸባሪዎች ለማጽዳት የጀመርነውን ዘመቻ አጠናክረን ከመቀጠል ውጪ ሌላ አማራጭ እንደሌለን ማሳያ ነው ሲሉ ገልጸዋል። ርዕሰ መስተዳደሩ በኦሮሚያ ክልል በንጹሃን ላይ የተፈጸመውን ግድያ አውግዘዋል። ርዕሰ መስተዳደሩ በመልእክታቸው በኦሮሚያ ክልል በምዕራብ ወለጋ ዞን ግንቢ ወረዳ ቶሌ ቀበሌ አሸባሪው ሸኔ በንጹሃን ወገኖች ላይ በፈጸመው ግድያ የተሰማቸውን ሐዘን የገለጹ ሲሆን ለቤተሰቦቻቸውን መጽናናትን እመኛለሁ ብለዋል። ድርጊቱ አገራችን ከአሸባሪዎች ለማጽዳት የጀመርነውን ዘመቻ አጠናክረን ከመቀጠል ውጪ ሌላ አማራጭ እንደሌለ ማሳያ ነው ብለዋል። ኢትዮጵያ በየትኛውም ፈተና ውስጥ አልፋ እንደ ሀገር ጸንታ ትቆማለች ያሉት አቶ ሽመልስ የስኬት መንገድ በፈተና የተሞላ መሆኑን በመገንዘብ ማንኛውም ዋጋና መስዋዕትነት ለኢትዮጵያ እንከፍላለን ብለዋል። ምንም ጥርጥር የለውም ኢትዮጵያ ትቀጥላለች። ምንም ጥርጥር የለውም የኢትዮጵያ ብልጽግና ይረጋገጣል። ምንም ጥርጥር የለውም የኢትዮጵያ ጠላቶች ሁሉ ይሸነፋሉ። የጊዜ ጉዳይ ነው፣ ይሸነፋሉ። የመስዋዕትነት ጉዳይ ነው። እንግዲህ በጎ ነገር ፈተና አለው ሁሌ። ክፉ እና የውድቀት መንገድ እውነት ነው፣ ምንም የቁልቁለት ጉዞ ነው። በጎና ጥሩ ነገር በጣም ያቀበት የፈተና ጉዞ ነው። ይህም የፈተና ጉዞውን ምንም ሸብረክ ሳንል በአንድነት ቆመን እንሄድ ይገባል። እሱን እናደርጋለን።